በነገራችን ላይ መኪና ለመኪና ያስተውሶ መኪና መኪና ያንሳው ነው ያንሳው ያስተውሶ በእንት በክሪክ ነው ወንዴ ማክ ላይ ወንዴ ማክ ያሽከረከረ ሲኖትራክ እንትን ብሎት ነበር ጭኖ ጭራቅ ሲኖትራክ በጣም ያስቸገሩ ነው የቆመው መኪና ሁላ ነው የሚገጩት ራሳቸው ቆመው ይጋጫሉ እና በጣም አስቸጋሪ ነበር የወንዴ ማክ ላይ ወጥቶበታል ሲኖትራኩ እና በግራ በቀኝ በኩል በሚበላበት በኩል በስተቀኝ በኩል የውሃለኛውን ፓራውት ነው አፈር ይከተተው ግን ተርፏል ተርፏል በሰዓቱ ያው የተለመደውን ነገር ነው በመላሽ በኩል የተለመደ ነገር ነው የልጆች አባት ነኝ በእናት የተባለው ማለት ነው ይሄ የብዙዎቹ ምክንያት ነው ግን ለምን ቢያንስ እንኳን ቀለሙን አይቀይሩትም ማለት ነው ሽብር ነው የሚባለው አይ ሽብር ከዚህ ጋር በተያዘ የሆነ ወቅት እንትን ትዝካላችሁ መደዳ ነበር ጉዳት የሚደርሳል አይሆንም አልቆም እንዴ በጣም ሲኖትራኮ የሚገርማ አዲሱ ገበያ የተንደረደረ ጊዮርጊስ ጋር ነው የሚያቆመው ታውቃለሽ አይደል እሱ አይ ልክ ከገጨ በኋላ አንድ ሲጋራ ይላል እንትን ምን ግብረ ኃይል የሚባል ነገር ታውቃለህ እዛ ግብረ ኃይል ማለት ቤት የሚያፈርሱ ምናምን ማለት እሱ ነው እያጸዳላችሁ የሚመጣው እዛ ድረስ ጊዮርጊስ ጋር ያቆማል በእርግጥ ወንዴማ ካልተጎዳም መኪናው ፓራውልቱ ነው የኋለኛው ፓርት ነው ትንሽ ነካ የተደረገው ያው ወርዱ እንግዲህ መለመኑን በጣም አለቀሰ አርቲስት መሆኑን ሲያይ ደግሞ ኖርማሊ ኮንፊደንስም ተሰማው ወንዴም መጨቃጨቅ አልፈለገም ምክንያቱን ሲያዩ አዘነለት እንጂ በጣም አደጋ ነበረው ምናልባትም ወደፊት ሄዶ ቢሆን ኖሮ መኪናው ሙሉ በሙሉ ዳሜጅ አደረገው ነበር ወንዴም ላይ ተርፍ ይችል ነበር ግን እንደምንም ብሎ በጥበብ ነው እንደዚህ ሲያዞረው ነገር ነው የኋላውን ፓራውልት ያገኘውና እንደዚህ አይነት አደጋዎችም አሉ ሁላችንም ልንጠነቀቅ ይገባል በጣም አይታል ሲኖትራክ ሲመጣ ፕሌይስቴሽን ይመስሉ መኪኖቹ ሁሉ ዳር ይሄ ኮንፊደንስ ነው በነገራችን ላይ በጣም ፕሮሞት እየተደረጉ ነው ያ ኮንፊደንስ ነው እንደሚፈሩ ስለሚያውቁትም ነው በደንብ ዝም ብለው የሚገቡት በኋላ ላይ ግን ከማልቀስ የዘለለ ነገር የላቸውም ወይም ወንድ ልጅ ሆናችሁ ገሽታችሁ ደረታችሁን ነፍታችሁ መሳደብ ነው ገጭተው ሶስተኛው ግን ከመጣ በኋላ ባይዘው ሁሉም ተናነቋል በቃ ከገጭ በኋላ ወዲያውኑ ብርክክ ብሎ እንባጁ ከዛ መኪና አይጠበቅም ያውላምባ ያውላምባ ከዛ መኪና አይጠበቅም ወርዶ ወይ አባዬ የልጆች አባት የወልጅ ዋርጎ ሶስት ፎቶ ያሾፋል ይሄ አቡዬ ይባላል ይሄ እንትና ይባላል ይሄ ከበደ ይባላል ባክባክ ምናምን ይሄ 12 ነው ዩኒቨርሲቲ ነው ገናዎች አለብኝ ደግሞ ሴጩጬ ነው ልጆች አስተምራለሁ ሚስቴ በዚህ ወጥቶ በዚህ ገብቶ ምናምን እንደዚህ ተመሳሳይ ለቅሶ ነው ያላችሁና ላለማልቀስ ብትጠነቀቁ ይሻላል ነውና ሙሉ በሙሉ ኳላ ፓራውቱን ያነደደው በጣም ብልግና ነው አሁን እኮ መንገዱ ራሱ እኮ የሚያስኬድ አይደለም በየትኛው ፍጥነት እየሄድን የምንጋጨው በየቦታው ተቦድሷል ማለት በረህ ራሱ ሊድ ብትል የምችልበት አይነት መንገድ አይደለም ያለውና አራነት ተሳስቦ ነው ለማንኛውም ወንዴ ማክ ተርፏል መኪናው ነው ትንሽ የተጎዳቸው